አሁንኑ ካለበት ቁጣ ሳቫሽ ድሮ ፍቅረኛ ስላደረገችው ነገር ለምን አንተን ፍለጋ ይመጣል? ምን እንዳረኩ ለማወቅ ጓጓ እንዴ? ይሄን ነገር አንተ ነግረው ከሆነ አንተ አተናተውቁ መጥፎ ሰው አልነበረም ግን ደግሞ ኃይለኛ ነበር። ለዚህ ደግሞ እጅን ታገኛለህ ለሁሉም ትገፍላለህ አንተ አፈር ብላ። ወይ ምን አስበህ ነው ልጄ? ማለት ያለብኝ ነገር ብያ መጀመሪያ ያለበት ሁኔታ ሊመቸው ይገባል። ምግም መልመድ አለበት። ከዛ ወደ ሰብሎቹ ከተጠጋ ተኩስበታል። ከመጀመሪያም ጀምሮ የሚፈልጉ እሱን አልነበር እንዴ? ውሳኔ ዘወትር ከሰኞ እስከ አርብ ከምሽቱ 3 ሰዓት ላይ